Hello and welcome everyone. This is Bright English, the best place you can learn English at any time, at anywhere. ዛሬ የምናየው present continuous tense ነው። ምን ማለት ነው? እንጀምር። present አሁን ሲሆን continuous ማለት ደግሞ ምንድነው? ቀጣይ ነገር ማለት ነው አይደለ? ስለዚህ present continuous ምንድነው ካላችሁን ይሄን verb የምንጠቀመው በምናገርበት ጊዜ የምናደርገውን ነገር ነው። ባጭሩ ግን የሚገልጽልን ይቺን የምትለዋ ቃል ናት። የምትለዋ ቃል በአማርኛ ለመተርጎም በጣም ቀላል ናት። ስለዚህ በአማርኛ የምናላቸውን ነገሮች በፕሬዘንት ኮንቲኒየስ ቴንስ ነው የምንገልጸው። ምንድነው ካላችሁኝ አብሬ ስላችሁ ይቀላችኋል። ለምሳሌ በላሁ ነው፣ ጠጣው ነው፣ ተማርኩ ነው፣ ሰራው ነው ምንለው ነገር ለመግለጽ ስንፈልግ ፕሬዘንት ኮንቲኒየስ ቴንስ እንጠቀማለን ማለት ነው። ሶ ፎርሙ ምንድነው የሚለው ለማየት ዋነኛው ወይ ደግሞ ፖሲቲቭ ፎርሙ ስንመለከት ምንድነው there is a subject አለ። ሳብጀክታችን ምን ሊሆን ይችላል? he she he it I you ሁሉም ሊሆን ይችላሉ። ፕላስ verb to be ደግሞ እነማን ናቸው? am is are and plus አድርገን ማለት ነው። ከዛ በኋላ ምን እንወስዳለን? እነዚህን ከወሰድን በኋላ ምንድነው የሚመጣው? verb ing ከዛ በኋላ ኦብጀክታችን ይመጣል ማለት ነው። very simple ነው። በደንብ ተመልከቱ። so ለምሳሌ ሳብጀክታችን if it is our subject ለምሳሌ እኔ ብንል እኔ እየበላው ነው ለማለት ብትፈልጉ I am ከዛም ቨርባችን እናመጣለን። eat ነው አይደለ? ቨርባችን am ይዘን እንጀምርበታለን። I am eating ምን ነው የምንበላው? ለምሳሌ I'm eating apple I'm eating apple I'm eating apples ማለት አፕሎችን እየበላው ነው ለማለት ከፈለገ አፕሎችን እየበላው ነው። ለምሳሌ እያወራው ነው ለማለት ከፈለገ ምን ላለው? I am talking I'm talking to you እያወራው ነው I'm talking to you እያወራው ነው። ስለዚህ የሆነ ነገር እያደረግነው ነገር እያለ ለመግለጽ ለምሳሌ እናንተ ምን እያደረጋችሁ ነው? እየተማራችሁ ነው አይደለ? እስኪ እየተማርኩ ነው በሉ። ወይ የጻፋችሁ ኮሜንት ላይ ስለዚህ እየተማርኩ ነው ለማለት ስትፈልጉ I am learning ምንድነው የምትማሩት? English አይደለ? I am learning English ስለዚህ አሁን እያደረጋችሁት ያለ ነገር ሲሆን ምን እንጠቀማለን ማለት ነው? ፕሬዘንት ኮንቲኒየስ እያደረጋችሁት እንደሆነ ለመግለጽ። ሳብጀክታችንስ ለምሳሌ you ለምሳሌ እናንተ እስኪ አንተ እያስተማርክ ነው በሉ። አንተ እያስተማርክ ነው በሉ እስኪ ኮሜንት ሴክሽን ላይ እንደዚህ ትላላችሁ ማለት ነው። you አይደል? አንተ you ስለዚህ ከወሰደ አምን አንወስድም ነው you አይደል? እዚህንም አንወስድም። ስለዚህ ምን እንወስዳለን? are you are ማስተማር ምንድን ነው? teach then you are teaching ምንድን ነው ማስተምረው? English you are teaching English እንግሊዝኛ እያስተማርክ ነው እያልን ነው ማለት ነው አይደለ? ግን እሺ እዚህ ጋር ደግሞ አንድ የምትማር ልጅ አለች። እስኪ እሷ እንግሊዝኛ እየተማረች ነው በሉ። እሷ እንግሊዝኛ እየተማረች ነው። ግን እሷ ለማለት ስንፈልግ ምን እንወስዳለን? ሺን እንወስዳለን አይደለ? ሺ ደግሞ ከሆነ ምንድነው የምንወስደው? ኢዝ አይደለ? ስለዚህ ሺ ኢዝ learning English she's learning English ስለዚህ እንደዚህ እያደረግን መመስረት እንችላለን። መጀመሪያ ሳብጀክታችን እናመጣለን። ከዛ ከቨርብ ቱ ቢ ውስጥ የሚያስፈልጉንን am is are
አምን ለማን እንደምንጠቀም እናውቀዋለን። I am እንላለን አይደለ? ኢዝን ደግሞ she is, he is, it is ለማለት እንጠቀማለን። አርን ደግሞ you are, we are, they are ለማለት እንጠቀማለን። ስለዚህ በዚህ መሰረት ካደረግን በኋላ ቨርባችንን እናስገባለን ማለት ነው። I hope it is clear ግልጽ እንደሆነ ተስፋ አደርጋለሁ። ስለዚህ I am ብላችሁ እያደረጋችሁት ያለው ነገር ለምሳሌ ፊልም እያየሁ ነው። I am watching a movie ፊልም እያየሁ ነው። ሙዚቃ እያዳመጥኩ ነው። I am listening አያችሁ እያዳመጥኩ ነው እያላችሁ ራሳችሁ መግለጽ ትችላላችሁ ማለት ነው። አሁን ደግሞ የምናየው ፕሬዘንት ኮንቲኒየስ ቴንስ ላይ ኔጌቲቭ ማድረግ ስንፈልግ እንዴት ማድረግ እንችላለን። ለምሳሌ እየበላው አይደለም፣ እያየው አይደለም፣ እየተጫወትኩ አይደለም ለማለት ስንፈልግ ምን እናደርጋለን? ቀላል ተከተሉ። there's subject ሳብጀክታችን አለ ሁሌ። ከዛ በኋላ ግን verb to be action am is are እነዚህ አለችን and then we add not እንጨምራለን። ከዛ verb ing ከዛ ምን object good ለምሳሌ እየተጫወትኩ አይደለም ለማለት ስንፈልግ ለምሳሌ እየተጫወትኩ ነው ለማለት ስንፈልግ ቀላል ነው አይደል? I am playing ነው የምንለው አይደል? I am playing እየተጫወትኩ ነው። እየተጫወትኩ አይደለም ለማለት ግን ስንፈልግ ወደ ምንድን ነው የምንቀይረው ማለት ነው? በቀላል I am not playing I am not playing እየተጫወትኩ አይደለም not playing እየተጫወትኩ አይደለም። ስለዚህ ኔጌቲቭ ለማለት ስትፈልጉ ምንድን ነው የምታደርጉት? ኖትን ብቻ ታስገባላችሁ። ይቺን ደግሞ አፋችሁ ላይ ትንሽ እንድታምር ምን ማድረግ ትችላላችሁ? am not playing I am not playing ከማለት not playing not playing not playing good ለምሳሌ ሌላ ደግሞ እያየው አይደለም ለማለት ስንፈልግ ያው እያየው ነው ለማለት ስንፈልግ ምን እንላለን? I am watching እንላለን አይደለ? I am watching እያየው አይደለም ለማለት ደግሞ ስንፈልግ I ወይ ደግሞ am እንደተባባለው am not watching I'm not watching ብለን እንገልጻለን ማለት ነው። እያየው አይደለም። ስለዚህ ኔጌቲቭ ለማድረግ ምንድን ነው የምናደርገው ማለት ነው? በቀላሉ ኖትን ብቻ መጨመር ነው። እየበላው አይደለም። ቅድም ለምሳሌ እየበላው ነው ስለ ምን ብለናል? I am eating ብለናል አይደለ? I am eating እየበላው ነው። እየበላው አይደለም ለማለት ብትፈልጉ I am ወይ ደግሞ am not eating not eating ብላችሁ መግለጽ ትችላላችሁ ማለት ነው። ይሄ ያው ሳብጀክታችን ሲቀያየር የምትቀያየረው ይቺ ብቻ ነው። ለምሳሌ she is not learning እየተማረች አይደለም። እሺ she is learning ካለን she is learning ካለን እሷ እየተማረች ነው አይደለ? እሷ እየተማረች አይደለም ለማለት ከፈለገ ምን እንላለን? she is not learning ማለት እንችላለን። ወይ ደግሞ እቺ ደግሞ ለማሳጠር ስትፈልጉ ምን ታደርጋላችሁ? try it she isn't learning እየተማረች አይደለም ትኛላችሁ ማለት ነው። I hope it is clear። ለምሳሌ አንተ እያስተማርክ አይደለም ለማለት ከፈለጋችሁ ምን ነበረ? መጀመሪያ አንተ እያስተማርክ ነው ለማለት ስትፈልጉ you are teaching አይደል ያላችሁ ቅድም ምን አላችሁ? you are teaching ካላችሁኝ አንተ እያስተማርክ አይደለም ለማለት ስትፈልጉ ምን ትላላችሁ? you aren't teaching ትኛላችሁ ማለት ነው። you aren't teaching። ስለዚህ እዚህ ጋር ባጭሩ እንዳትረሳቱ ነገር ላሳያችሁ። is not ምንድነው የሚሆነው?
isn't ማለት እንችላለን። ደግሞ are not ምን ማለት ይሆናል? aren't መጠቀም ትችላላችሁ ማለት ነው። I hope it is clear። ስለዚህ ኔጌቲቭ ለማለት ሲፈልጉ ይህን ትጠቀማላችሁ ማለት ነው። አሁን ደግሞ የምናየው ጥያቄ መጠየቅ ብንፈልግስ ለምሳሌ እየተማርክ ነው ለማለት ብንፈልግ እየተማርሽ ነው፣ እያስተማርክ ነው፣ እየተጫወትክ ነው እያለን መጠየቅ ብንፈልግ እየተጫወትክ ነው እንዴ? እያጠናህ ነው እንዴ? እያነበብክ ነው እንዴ? እያየህ ነው እንዴ? እየበላህ ነው እንዴ? እያለን መጠየቅ ብንፈልግ እንዴት እንጠይቃለን የሚለውን እንመልከት። ቀላል ነገር ናት ይችኛል። ፎርሙል ጻፍላችሁ። መጀመሪያ ምናችን ይመጣሉ? am is እና are ፕላስ ሳብጀክታችን ይመጣል። ፕላስ verb ing ፕላስ object. alright am is are subject verb ing object. ቀላል ምሳሌ ላሳያችሁ። ቀላል ለምሳሌ እሷ እየተማረች ነው የሚለውን እንውሰድ። በደንብ ተመልከቱ። I'm sorry. She is learning. አይደለ? She is learning. እሷ እየተማረች ነው እንዴ ለማለት ስትፈልጉ ምን ማድረግ ትችላላችሁ መሰላችሁ? ይችላላችሁ is አማል she አለች አይደለ? ስለዚህ isን መጀመሪያ ማምጣት ብቻ ነው። ምን አደረጋችሁ? is she learning question mark that's it በቃ እየተማረች ነው። እሺ ስለዚህ አሁን ክሊር ነው። መጀመሪያ ላይ ምኖቹን ማምጣት ብቻ ነው ማለት verb ቲቢዎችን ማምጣት ነው መጀመሪያ ላይ ስራችን verb ቲቢዎችን። ስለዚህ ሌሎች ኤግዛምፕሎችን እንስራ። ለምሳሌ እያጠና ነው ለማለት ከፈለጋችሁ አንተ እያጠና ነው ለማለት ስትፈልጉ ምን ትላላችሁ? are you studying? እያጠና ነው እያላችሁ ነው ማለት ነው አይደል? question mark መጨረሻ ላይ are you studying? good ለምሳሌ ሌላ ምን አለ? are you studying? እየበላች ነው ለማለት ስትፈልጉ are you eating? እየበላች ነው። እያየች ነው are you watching? እያየህ ነው are you watching? እየተጫወተ ነው is he playing? እየተጫወተች ነው is she playing? እያለ መጠየቅ እንችላለን ማለት ነው። ግን I have another question. እሺ ነገር ግን እዚህ ላይ የምጨምርላችሁ አለ። እዚህ ላይ ልጨምርላችሁ የምፈልገው ነገር አለ። እንመልከተው። እዚህ ጋር ልጨምርላችሁ የምፈልጋቸው ምንድን ናቸው? WH questions ናቸው። WH questions የምንላቸው በWH የሚጀምሩ ሆነው ግን ኤክስትራ የሆነ ኢንፎርሜሽን ለመጠየቅ ስንፈልግ የምንጠቀማቸው ናቸው። ለምሳሌ ባጭሩ are you learning? are you learning? ምንድን ነው are you learning? እየተማርክ ነው ወይ ነው አይደለ? አዎ ቢለኝ ምን እየተማርክ ነው ለማለት ብፈልግ ምን እላለሁ? ምን መጨመር ነው እዚህ ጋር? what are you learning? ምን እየተማርክ ነው አለ ማለት ነው። ለምሳሌ እዚህ ጋር are you eating? ምን እየበላሽ ነው ለማለት ብፈልግ ወይ ደግሞ ምን እየበላህ ነው ለማለት ብፈልግ ምን እጨምራለሁ? what are you eating? ምን እየበላሽ ነው? is she studying? እያጠናሽ ነው? አዎ ሲልኝ ምን እያጠናሽ ነው? what is she studying? understand? ስለዚህ እቺ what የምትለውን በመጨመር ምን እያደረጋችሁ ነው የሚለውን ነገር መጠየቅ እንችላለን ማለት ነው። I hope it is clear. This is all about this class. Next time let's come. Have a great time. Don't forget to like, subscribe and share the channel. Thanks for watching Brian English. Bye-bye.